እንደሚታወቀው በዘመናችን ዩናይትድ ስቴትስ አሜሪካና ህዝባዊት ሪፐብሊክ ቻይና ዓለማችንን በመጣኔ ሀብት ግዝፈት የሚመሩ ተፎካካሪ ለዕለ ሀያላን አገሮች ናቸው። ሁለቱም ለዕለ ሀያላን አገሮች በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት ሲሆኑ ቢናገሩ የሚደመጡ ድምጽን በድምጽ የመሻር መብታቸውን ተጠቅመው ለሚሹት ጉዳይ ድምጻቸውን የሚሰጡ የማይፈልጉትን አገር የሚገላምጡ አሊያም በተቃውሞ የሚቀጡ በልሲላቸው በማዕቀብ ወንበር በዝምታ ተኮፈሰው በኩራት የሚቀመጡ ብዙዎች ደድ የሚጠኗቸው እጅግ ተፈላጊ አገሮች ሆነዋል። ቻይና ለምን አሜሪካንን እያስደነገጠቻት መጣች? ውድ ተመልካቾቻችን ከአዲስ ጊዜ መጽሔት ላይ ያገኘነውን ጽሑፍ እንዲህ ለእናንተ በሚመች መልኩ አዘጋጅተነዋል። ከኛ ጋር ቆዩ። እንደሚታወቀው በጎርጎሮሳውያኑ ቀመር ከ1953 እስከ 1961 ድረስ የአሜሪካ 36ኛ ምክትል ፕሬዝዳንት የነበሩት በሙሉ መጠሪያ ስማቸው ሪቻርድ ሚልሆስ ኒክሰን ነበሩ። ሪቻርድ ኒክሰን ከምክትል ፕሬዝዳንትነት መንበራቸው ከለቀቁ 8 ዓመታት በኋላ በጎርጎሮሳውያኑ ቀመር በ1969 የአሜሪካ 37ኛው ፕሬዝዳንት በመሆን ድፍን አሜሪካንን ማስደመማቸው ይታወቃል። ፕሬዝዳንት ኒክሰንም ወደ አሜሪካ የፕሬዝዳንትነት ትልቅ ስልጣን በመጡ በ3ኛው ዓመት ደግሞ የህዝባዊ ሪፐብሊክ ቻይና ጠቅላይ ሚኒስተር የነበሩት ቹን ኢን ላይ ያደረጉላቸውን የክብር ጥሪ በመቀበል በጎርጎሮሳውያኑ ቀመር የካቲት 21 1972 ከ13 እስከ 20 ባሉት ቀናት ይፋዊ ጉብኝት አደረጉ። በዚሁ በዩናይትድ ስቴትስ አሜሪካና በህዝባዊት ሪፐብሊክ ቻይና መካከል ጥሩ ግንኙነት ለመፍጠር መንገድ ጠርጓል በተባለ ታሪካዊ ጉብኝት ፕሬዝዳንት ኒክሰን የውጭ ጉዳይ ሚኒስተራቸውን ዊሊያም ሮጀርስን ጨምሮ ፕሬዝዳንታዊ ረዳታቸውን ዶክተር ሄንሪ ኪሲንጀር እና ሌሎች የአሜሪካ ባለስልጣናት አስከትለው ከቻይና ጠቅላይ ሚኒስተር ቹን ኢን ላይ ከቻይና ኮሚኒስት ፓርቲ ሊቀመንበር ኦማ ዜዱንግ እና ሌሎች የቻይና መንግስት ሹሞች ጋር በዩናይትድ ስቴትስ እና ቻይና የሁለትዮሽ ግንኙነት እና በዓለም አቀፋዊ ጉዳዮች ላይ ሰፋ ያለ ውይይት በማድረግ በአሜሪካ ቻይና ግንኙነት ታሪክ መዝገብ ላይ ስማቸውን ከፍ አድርገው ለመጻፍ ቻሉ። በሪቻርድ ኒክሰን ጉብኝት ማጠቃለያ ላይም ዩናይትድ ስቴትስ እና ቻይና በተለምዶ ሻንጋይ ኮሚኒኬ የሚሰኘውን የሻንጋይ መገለጫ ወይም የሻንጋይ ተግባቦት ስምምነት በመፈራረማቸው በሪዮታ ዓለም ልዩነት ጎራ ይዘው የሚያደርጉትን ሽኩቻ በጥቂቱ ማብረድ አስቻለ። ይህ የሻንጋይ ኮሚኒኬ የተሰኘው ስምምነት ለአሜሪካና ቻይና ግንኙነት መዳበር አስተዋጽኦ የማድረጉን ያህል በዩጎዝላቪያ የእርስ በርስ ጦርነት የተነሳ የሰርቢያ ኃይሎች እንደ ጎርጎሮሳውያኑ ቀመር በግንቦት 1999 እንደ ኢትዮጵያ አቆጣጠር ደግሞ በ1991 ዓ.ም ኮሶቮን በመቆጣጠራቸው የተነሳ የሰሜን ጦር ቃል ኪዳን ድርጅት በምህጻረ ቃል ኔቶ ኃይል አሰማርቶ በስህተት በአጋጣሚ በቀድሞዋ ዩጎዝላቪያ መዲና ቤልግሬድ የሚገኘውን የቻይና ኤምባሲ በአውሮፕላን ቦምብ መደብደባቸውን ተከትሎ የሁለቱ ሀገሮች ግንኙነት ክፉኛ እስከ መሻከር ደርሶ ነበር። በተለይም በኔቶ እርምጃ የተበሳጩ በብዙ ሺህ የሚቆጠሩ ቻይናውያን ሰልፍ ወጥተው በቻይና የሚገኙ የአሜሪካ ተቋማት ላይ ጥቃት በመሰንዘራቸው ጉዳዩ የሁለት ትላልቅ ዝሆኖች የበቀል እርምጃ እስከ መምሰል ደረሰ። በቻይናና አሜሪካ እንዲሁም በቻይናና በኔቶ አባል አገሮች መካከል የተፈጠረው ውዝግብና ውጥረት በተወሰነ ሁኔታ የረገበው ፕሬዝዳንት ቢል ክሊንተን እንደ አውሮፓውያኑ አቆጣጠር ህዳር 2000 የአሜሪካ ቻይና ግንኙነት ህግን ከፈረሙ በኋላ ነው። ይህም ቤጂንግ ከዩናይትድ ስቴትስ ጋር ቋሚ መደበኛ የንግድ ልውውጥ እንድታደርግ ዋስትና ከመስጠቱ ባሻገር ቻይና በአውሮፓውያኑ ዘመን ስሌት 2001 ላይ የዓለም ንግድ ድርጅትን እንድትቀላቀል መንገዱን አመቻችቶላታል። በዚህ መሰረት በአውሮፓውያኑ አመታት
ከ1980 እስከ 2004 ድረስ በ24 አመታት ውስጥ የአሜሪካ ቻይና የንግድ ግንኙነት እጅግ በመምዘግዘግ ከ5 ቢሊዮን ዶላር ወደ 231 ቢሊዮን ዶላር እንዲያድግ አስችሏል። ይህ እያደገ የመጣው የአሜሪካ ቻይና የንግድ ግንኙነት እንደ አውሮፓውያኑ ቀመር በ2006 ቻይና ሜክሲኮን በመቅደም ከካናዳ ቀጥላ ሁለተኛዋ የአሜሪካ የንግድ ሸሪክ እንድትሆን አስችሏታል። 44ኛው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ በበኩላቸው በሁለተኛው የስልጣን ዘመናቸው በእስያ ላይ ስልታዊ ትኩረት ሰጥተው በጀመሩት በጥሬ ፍቺው የሸሚዝ እጅጌዎች ስብሰባ በተባለው ከቻይና ፕሬዝዳንት ጂ ጂንፒንግ ጋር መልካም ግንኙነት ለመፍጠር ሞክረዋል። በይበልጥም ሁለቱም መሪዎች ኮት ሳይደርቡ እጅጌው ረዘም ያለ ሸሚዝ አጥልቀው አንድ እጃቸውን ወደ ላይ አንስተው በካሊፎርኒያ ሳይንላንድስ አካባቢ እንደ አውሮፓውያኑ ቀመር ሰኔ 7 እና 8 2013 ተገናኝተው የአየር ጸባይ ለውጥና የሰሜን ኮሪያን ጉዳይ ጨምሮ በሁለትዮሽ በቀጠናዊ አህጉራዊና ዓለም አቀፋዊ ጉዳዮች ላይ በመወያየት የሁለቱን ሀያላን ሀገሮች ግንኙነት ለማጠናከር ተሯሩጠዋል። ፕሬዝዳንት ዶናልድ ትራምፕም ቢሆኑ በአሜሪካና ቻይና የሁለትዮሽ ንግድ ግንኙነት ማጠናከር ዙሪያና የሰሜን ኮሪያ ጉዳይ ላይ በአሜሪካ ፍሎሪዳ ግዛት በሚገኘው ማርአላጎ በአውሮፓውያኑ አመት ሚያዝያ 6 እና 7 2017 ላይ ተወያይተዋል። በተቃራኒው የፕሬዝዳንት ዶናልድ ትራምፕ አስተዳደር ሐምሌ 6 ቀን 2010 ላይ በኢንዱስትሪ እንዲሁም በትራንስፖርት ዘርፎች የተሰማሩ ከ800 በላይ የቻይና ምርቶች እንዲሁም እንደ ቴሌቪዥንና የህክምና መሳሪያዎች ያሉ ቃዎች 25% የገቢ ግብር እንዲጣልባቸው በመወሰኑ ምክንያት ቻይናና አሜሪካ ሌላ የንግድ ጦርነት ውስጥ ገብተዋል። በተለይም እንደ ስጋ፣ የወተት ተዋጽኦ፣ የባህር ምግቦችና አኩሪ አተር ያሉ ምርቶች ላይ ያነጣጠረው የትራምፕ አስተዳደር ታሪፍ የቻይና ምጣኔ ሀብት እጅግ በመግዘፉ በማደጉ ቻይና ገና ለገና የአሜሪካ ምጣኔ ሀብትን ተፎካክራ በማስከንዳት በአጭር አመታት የዓለማችንን ምጣኔ ሀብት ቀዳሚ ቦታ ትረከባለች ከሚል ፍራቻ የመነጨ ነው የሚል ስሞታ እንዲቀርብበት አስደርጎታል። ቻይና በበኩሏ ከ800 በሚበልጡ የአሜሪካ ምርቶች ላይ የራሷን ታሪፍ በመጣል አሜሪካንን ተበቀላታለች። ግና ቻይና ለምን አሜሪካንን እያስደነገጠቻት መጣች? እንደሚታወቀው በዘመናችን ዩናይትድ ስቴትስ አሜሪካና ህዝባዊት ሪፐብሊክ ቻይና ዓለማችንን በመጣኔ ሀብት ግዝፈት የሚመሩ ተፎካካሪ ለዕለ ሀያላን አገሮች ናቸው። ሁለቱም ለዕለ ሀያላን አገሮች በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት ሲሆኑ ቢናገሩ የሚደመጡ ድምጽን በድምጽ የመሻር መብታቸውን ተጠቅመው ለሚሹት ጉዳይ ድምጻቸውን የሚሰጡ፣ የማይፈልጉትን አገር የሚገላምጡ አሊያም በተቃውሞ የሚቀጡ፣ በልሲላቸው በማዕቀብ ወንበር በዝምታ ተኮፈሰው በኩራት የሚቀመጡ፣ ብዙዎች ደጅ የሚጠኗቸው እጅግ ተፈላጊ አገሮች ሆነዋል። አገሮቹ የታጠቋቸው ኒውክለር ቦምቦች እንደተጠበቁ ሆነው በዘመናችን ለወታደራዊ ጉዳዮች በአስደንጋጭ ሁኔታ ብዙ 100 ቢሊዮን ዶላሮች በመመደብ እጆችና እግሮቻቸውን በማስረዘም በዓለማችን የተለያዩ ዘርፎች ውስጥ እኔ በልጥ ውድድር፣ ፉክክርና ሹኩቻ እርስ በርስ መቀናቀን ውስጥ ከገቡም ውለው አድረዋል። በተለይም እንደ ጎርጎሮሳውያኑ ቀመር መስከረም 2008 ላይ ቻይና ጃፓንን በመብለጥ ለአሜሪካ ግምጃ ቤት ያቀረበችው ብድር ገንዘብ መጠን ወደ 600 ቢሊዮን ዶላር መጠጋቱ ከአሜሪካ ጋር እግር እንድትለካካና ትከሻ ለትከሻ እንድትታከክ አድርጓታል። ቻይና እንደ ጎርጎሮሳውያኑ ቀመር በ2010
ሁለተኛው ሩብ አመት ጃፓን ካስመዘገበችው 1.28 ትሪሊየን ዶላር ምጣኔ ሀብታዊ እድገት ትንሽ ብልጫ በማሳየት 1.33 ትሪሊየን ዶላር ምጣኔ ሀብታዊ እድገት ልቀት በማስመዝገብ የዓለማችን ሁለተኛ ምጣኔ ሀብት ርከንን ከአሜሪካ ሁነኛ ወዳጅ ጃፓን እጆች ፈልቅቃ በመውሰድ አሜሪካንንም ዓለምንም አስደምማ አሜሪካና ሸሪኮቿ የሆኑ ሀያላን ሀገሮችን ልታስደነግጥ ቻለች። በይበልጥ ቻይና በጎርጎሮሳውያኑ ቀመር 2010 ያስመዘገበችው ዓመታዊ አጠቃላይ የሀገር ውስጥ ምርት 5.88 ትሪሊየን ዶላር ጃፓን ካስመዘገበችው 5.47 ትሪሊየን ዶላር ጋር ሲነጻጸር ብልጫ ማሳየቱ የሪዮት ዓለም ልዩነት ላላት አሜሪካ የስጋት ያህል ነበር የተቆጠረው። ቻይና ይባስ ብላ ከሁለት አመት በኋላ ምጣኔ ሀብታዊ እድገቷን እንደፈጣን ሮኬትና ሚሳኤል ሽቅ ተኩሳና አስወንጭፋ ጃፓንን በ1.4% እጥፍ በመብለጥ ጃፓንን ቁልቁል ማየት ከጀመረች ከራርማለች። ከዚያ በኋላ የቻይና እድገት በከፍተኛ ሁኔታ እየጨመረ በመምጣቱ በጃፓንና ቻይና መካከል ያለው ልዩነት እጅጉን ሰፍቷል እየሰፋም መጥቷል። የቻይና ምጣኔ ሀብት ግስጋሴ በዚህ ከቀጠለ በ2027 ላይ የዩናይትድ ስቴትስን የዓለማችን ምጣኔ ሀብት እርከን ደረጃ ተረክባ የዓለምን ምጣኔ ሀብት የመጀመሪያ ደረጃ ልትይዝ ትችላለች እስከ ማለት ደርሷል የጎልድማን ሳክስ ዋና ኢኮኖሚስት ጂም ኦኔል። እናስ አሜሪካ ለምን አትደነግጥ? የቻይና ምጣኔ ሀብት እድገት መጨመር ያሳሰባቸውና በአሜሪካ 44ኛው ፕሬዝዳንት ባራክ ኦባማ ዘመን የዩናይትድ ስቴትስ ውጭ ጉዳይ ሚኒስተር የነበሩት ሚስስ ሂላሪ ክሊንተን አሜሪካ በእስያ ፓስፊክ ሊኖራት የሚገባትን ሚና በማስመልከት በወቅቱ ለፎሬን ፖሊሲ በጻፉት ጽሑፍ አሜሪካ ምጣኔ ሀብታዊ ድጋፍ በማድረግ ረገድ መዋለ ንዋይን ማሳደግ፣ ዲፕሎማሲያዊ ግንኙነቶችን ማጠናከርና ሌሎች ስትራቴጂካዊ ስራዎችን ማካሄዷ እያደገ የመጣውን የቻይናና እስያ ፓስፊክ እርምጃ ለመቋቋም እንደ አንድ ማሳያ ይሆናል ብለዋል። ቀደም ሲል በኢትዮጵያ የአሜሪካን አምባሳደር የነበሩትና በትራምፕ አስተዳደር በአፍሪካ ጉዳይ የአሜሪካ ውጭ ጉዳይ ሚኒስተር መስሪያ ቤት ከፍተኛ ባለስልጣን የነበሩት አምባሳደር ቲቦር ናጂ በበኩላቸው ቻይና በአፍሪካ አህጉር ብቻ ሳይሆን በየትኛውም ቦታ ጭራችንን እየረገጠች ነው ሲሉ መጻፋቸውን ራሱ የአሜሪካ የሰላም ተቋም ዘገባ ማመልከቱ ቻይና አሜሪካንን ምንኛ እየተፈታተነቻት እንደሆነ ጉልህ ማሳያ ነው። እነዚህ ማሳያዎችም ቻይና አሜሪካንን ለምን እያስደነገጠቻት እንደመጣች አጭር ማሳያዎች ናቸው። የዛሬው መጣጥፍም እዚህ ላይ ሲያበቃ የሰላምና የፍቅር ሸማ ልበሱ በማለት ነው። ኢትዮጵያ ለዘላለም ትኑር። እግዚአብሔር ሀገረ ኢትዮጵያንና ህዝቧን ይባርክ።